ብዙዎችን ለማኖር ጀግኖች የትግራይ ልጆች ህይወታቸው ሰጥተው አብዛኛውን ህይወት ታድገው አንጻራዊ ሰላምን አስገኝተዋል። ይህም ለዘመናት እየተሽጋገረ የመጣውን ለጭቆና እጃል ሰጥም የሚል ፍጻሜ የዚህ ዘመን ትውልድ ቁልጭ አድርጎ አሳይቷል። ለጀግኖች ሰማዕታትን በማዘን ብቻ ሳይሆን በሰሩት አኩሪ ገድል ተጽናንተን አደራቸውን ማስቀጠል ይገባል ሲሉ በአጽቢ የሚገኙ የሃይማኖት አባቶች ገልጸዋል። አሁን እየተደረገ ያለው ሁለተኛ የሰማዕታት የቀብር ስነ ስርዓት ነው። እነዚህ ወገኖቻችን መስዋዕት የሆኑት አብያተ ክርስቲያናቶች እንዳይደፈሩ፣ እናት እንዳትሰቃይ፣ አባትም እንዳይታረድ በማለት ነው የከበረ መስዋዕትነት ከፍለው ሰማዕታት የሆኑት። ሰማዕት ጀግኖች ወንድሞቻችንና ልጆቻችን የተሰውለት ዓላማ ለህዝባችንና ሀገራችን መከታ ሆነን መስዋዕት ከፍለን ነው ልንታደጋቸው የምንችለው ብለው ነው ውድ ዋጋ የከፈሉት። ሰማዕቶቻችን ለመዘከር እያነባን ጊዜው እያሳለፍን ብንገኘም በማልቀስ ብቻ ሳይሆን በመጽናት መኖር መቀጠል አለብን። ስለዚህ ለህልውናችን ብለው ሀገራችንን ከአደጋ ለመታደግ ብለው የከፈሉት መስዋዕትነት ህያው ሆኖ ለማስቀጠል መስራት አለብን። የሰማዕታት አደራ በልማትና በመልካም እድገት ነው ማስቀጠል ያለብን ያሉት አባቶቹ ከሀዘናችንን ተነስተን ተጽናንተን ወደ ቀጣዩ ወደ ልማትና መልሶ ግንባታ ስራዎች ላይ ፊታችን ማዞር ይገባልም ብለዋል። መስዋዕት ዝኸፈሉ ደቅና መስዋዕትነት ከፍለው ሰማዕታት ለሆኑ ጀግኖቻችን አንድነታችንን አጠናክረን በልማት መካስ ነው ያለብን። ከሀዘናችን ተነስተን ጸንተን ወደ ልማት ፊታችን ማዞር አለብን። የሰማዕት አደራ በልማትና በመልካም እድገት ነው ማስቀጠል ያለብን። እርስ በርሳችን በመደጋገፍም ጊዜው ልንሻገረው ይገባል። ከኛ የሚጠበቀው አንድ ነገር ብቻ ነው። ሰማዕታት ትተውት የሄዱት ስራ የማስቀጠል አደራ የእኛ ነውና ይህንን የመፈጸም ኃላፊነት መወጣት ነው። ለህዝብ ህልውና ብለው ጀግኖች በከፈሉት መስዋዕትነት የሰብአዊ ተፈጥሮ ሆኖ ሀዘን ቢሰማንም የእኛ ህይወት ለማስቀጠል ህይወታቸውን የሰጡ በመሆናቸው ሰማዕቱ ትተውት የሄዱት አደራ ለማስቀጠል ቃል በመግባት ራዕያቸው እውን ማድረግ እንደሚያስፈልግ አክለዋል የሃይማኖት አባቶቹ። በተጨማሪም ለመላው ህዝብም መጽናናቱን ተመኝተዋል። ሁሉም ሰማዕታት ትግራይ ለም ሰይመሙ መላው ጀግኖቻችን ሰማዕት ሀገረ ትግራይ ተብለው ተሰይመዋልና የነዚህን አላማ ከግብ ለማድረስ መትጋት አለብን። ለመላው ህዝባችንም ጽናትን እንመኛለን። ሀዘን ላይ የሚገኙ የሰማዕት ቤተሰቦች በማጽናናትና የልጆቻቸው አደራ በማስቀጠል ትተውት የሄዱት ስራ መስራት ያስፈልጋል። ስሙ ዝገደፎ ሰማዕት የተውት አደራ የሰጡን ስራ በመስራት ከኛ የሚጠበቀው ሁሉ በማድረግ ራዕያቸው እውን ለማድረግ ቃል መግባት ያስፈልጋል። ለመላው ህዝብም መጽናናትን እንመኛለን።